Selam. Ne demek mesaj? Xavier Mesken. Selamın açım. Selam nensin? Niye milatı baral? Ne şey milat edmi? Selasa. Ne şey mendin o? Hemen en gün ya bale beteyim öndüm o dicon. Ye bale beteyim öndüm. Aa. Ne şey bale beteyim şeytiyle o ya bale beteyim öndüm yok dedi şun. Ka bale beteyim ka ve bir tasabı ne bari tekabı ana. Ne şey? Kaza öndüm uda muda tımırtınya ga yunatanya ga ne bari ne bari. Ne şey? Kaza su filde eder bale beteyim ana. Anna filde ben miydi besatlay baka andıka setan asasat. Seytan. Vay gud. Allah kakaçı. Allah kakaçı o da seytan eşi. Eşi. Kızı bana kakaçtan tamam de tabbat eder gargıcıyordum. Kamandona da bu. Eski anne ya. Eski madem peki gadem mi bey? De kalk yo yavraş yallaşu gün endezi aynı çıktı gadem mi bey? Gadem mi bey? Aa kaddo hukmuna ነው የሚያስፈልገው አንቺ እሺ በጣም አስጨንጋጭ ማለት ከመርሽ ነው ሜላት አዎ የሆነተኛ ታሪክ እኔ ነገርኳቸው ባልሽ አለ የባልሽ ወንድም እናንተ ጋር ሊማር መጣ ባልሽ ፊልድ ሲሄድ ከባለቤትሽ ወንድም ጋር ፍቅር ጀመራችሁ አርግዘሻል ከማንዶን አጣቂ ከማናው ከባለቤቴ በማል ስለሚመጣ ከማንዳ አረጋግጥኝ አላውቅም ከባድ ነው ያመቱ ውስብስብ አዎ ውስብስብ በሽታ ነው የመጣው እሺ አረፈ በይ አዲስ መዳኒት መቀመም ሳይኖርብን አይቀርም መጀመሪያ ሜላት ያው እንዳልሽው ሰይጣን አሳሳተናልሽ ስተት እንደሆነ ገብቶሻል ማለት ነው የመጀመሪያ ቀን ያው በቃ ሳናስቦ ስለሆነ እንግዲህ እኔ በኔ በኩል ሰይጣን አሳሳተኝ ነው ማለት አዎ ከዛ በኋላስ በኋላ ግን ወደድኩት በቃ እና አሁንም ከ ደብኝ ራስ አላቀም ባለቤቴ ይሄን ነገር አያቀም ምን ማድረግ እንዳለብኝ ራስ አላቀም ሌላ ልጅ አላችሁ ከዚህ ፊት አንድ ልጅ አለ ከባለቤትሽ ነው እሱ አዎ እሱ ከባለቤቴ አዎ ስለዚህ ይሄ የባለቤትሽ ወንድ ምን ያስባል እሱ አሁን እንግዲህ አሁን እሱ ምንም አንደኛ ተገናት ምርቱንም አልጨረሰም ምን ማድረግ እንዳለብኝ እኔ ራሴ በጣም ግራ ገብቶኛል እሱ ተደናግጧል ልጁን እንትን በማለቴ ተደናግጧል ግን መጀመሪያ ተሳሳተን አላችሁ ከዛ በኋላ ግን አውቃችሁ ገባችሁበት ማለት ነው ቀጠላችሁ ዝም ብላችሁ በቃ ባለው ክፍተት በቃ በጣም እንተናል ከባለቤትሽ ጋር ወደዋለሁ የሚገርም ነገር ከባለቤትሽ ጋር ምንም ፍቅር የለሽም በቃ ምንድነው በቃ ከሱ ጋር እንትን ካልኩ በኋላ ወደዚህኛው ነው በቃ እንትን ያልኩ አዎ ግን ምንድነው አሁን ማሰብ ያለብሽ አሁን የባለቤትሽ ወንድም ነው ባለቤትሽን በህግ እንኳን ብትፈቺው እና ይሄንን ብታገቢ በቃ የቤተሰብ ጉዳይ የሚቆራረጥ ነገር አለ የቤተሰብ አንቺም ትወገጃለሽ ከቤተሰብ እንግዲያውም በቤተሰብም ነው ደግሞ የተጋባችሁት ይሄ የባለቤትሽ ወንድምም በቤተሰብ ይወገዛል እና ከቤተሰብ ተገላችሁ የመኖር ህይወት ነው የሚጠብቃችሁ መኖር ከተባለ ማለት ነው እዚህ ጋር ደግሞ በኢኮኖሚ የሚሆን ደግሞ አሁን እሱ ገና ስራ ስላልጀመረ ምንም አይነት ገቢ የለም ስለዚህ እኔ በቃ እንትን ብዬ ምለው ባለቤቴን ስለማያት ቀዝም ብዬ ከባለቤቴ ጋር ለመቀጠል ነው እንትን ያልኩት ግን ባለቤትሽ አሁን እንደዚህ አይነት ጉድ ማለት ይሄ ወንጀል አይደለም እሱ ባለቤትሽ ነው አምኖሽ ከአንቺ ጋር ትዳር ይዞ ወንድሙን ደግሞ ለማስተማር አምጥቶ አዎ ለማስተማር አምጥቶ እና አንቺንም ወንድሙንም ለመደገፍ ደግሞ ለስራ ፊልድ ለፊልድ ሲንከራተት እናንተ ከጀርባ ይሄንን ስትሰሩ እና ደግሞ ተሰርቶ እንዳልተሰራ ሆኖ ደግሞ ከዛ ጋር አቁመሽ ከዚህ ጋር ስትቀጥ ምን ይስማቻል አንቺም ወንድሙም ግራጋስ ነው እናንተ ገደው አዎ እኛንም ግራጋባሽን በእውነት ይሄ ጉዳይ ይቆይና ቀዶ ጥገና ይደረግበት የሚቀጥለው ሳምንት ቢሆን አዎ ሜላት እንደዛ ሻላል ጥሩ የመፍትሄ ሐሳብ ነው አሁን ዶክተር ዮናስ ያመጣው ኬዝሽ ይዘናል ፋይል እናረጋዋለን የሚቀጥለው ሳምንት በዚህን ጀምራለን አዎ ጉድስ ተገብተሽ እኛንም ጉድስ ከተትሽን ሳው እንዴት እንደምንፈታው ራስ ግን ሷ በጣም እንደ ቀልድ ነው ግን ምንም ያን ያህል እዛ ችግር ውስጥ ያለች አትመስልም ይሄ ለሚሰማው ሰውም ያስደነግጣል ስለዚህ የሚቀጥለው ሳምንት ባንቺ ነው የምንጀምረው እና አይዞሽ እሺ ዶክተር ዮኒ አለው ብሬ ተመልሰናል ከአጭር የሻይ ረፍት በኋላ እና የራስን የማረጋጋት አዎ የሜላት ጉዳይ በጣም ትንሽ ፈትኖናል እና ሚከተሉ ሳመት ግን ጥሩ ሐሳብ ነው ያመጣው ከዓለም የፍቅር ዶክተሮች ማህበር ጋር ተነጋግረን እንፈታው ጉዳይ ነው የሚሆነው ሰሞኑን እንደው ስብሰባም ስላለችን አዎ ደረስ ብለን ዘለና ያለ አዎ ቀዶ ጥገናው ጉዳይስ መቼ ነው የሚነሳው ጎበስ አዎ አሁን አንሳው የሜላት ጉዳይ ይሄ ልክ የዛሬ አዎ የዛሬ ሳምንት ያው አየር ላይ ላይቭ ገብታ የነገረችን ታሪክ ነው የ30 አመት ወጣት ነኝ በቤተሰብ አግብቼ ከባለቤቴ ጋር አንድ ልጅ ያለን የባለቤቴ ወንድም እኛ ጋር ለትምርት መጥቶ መኖር ሲጀምር አንድ ቀን ሰይጣን ከሳሳ በኋላ ቀስ በቀስ ተላመድን ተዋደድን ባለቤቴ ብዙ ጊዜ ለስራ ፊልድ ስለሚሄድ የኔና የባለቤቴ ወንድም ግንኙነት ተጠናከረ በአሁን ሰዓት እርጉዝ ነኝ ያረገዝኩት ግን ከባለቤቴ ይሁን ከወንድሙ አላውቅም ምን ማድረግ ይሻለኛል ነበር ያለችው ሜላት የረሳሁት ነገር አለ አረሳም ይሆነው ከዛኛውም ጋር እኮ ትፈልጋለች ግን ደግሞ ያኛው አቅምም የለውም አለች ገና ተማሪ ነው ተማሪ ነው ምንም አቅም የለውም አለች ግን አቅም ቢኖረው ሁኔታዋ
አዎ ወዚ ባሏን ጥላ ከመሄድም ወደ ኋላ ከባድ ጉዳይ ነው እኔም ህዝቡ ምን ይላል በሚል እጥላይ ወዘዎች ስታሰባስብ አንድ ሰዎችን ለማነጋገር አዎ ሳነሳው ጥያቄ ታዘጋው ይሄን ክሊኒክ ጭራሽ ወደ ህዝቡ ምን ይላል አንዳንድ አዲስ አበባ ነዋሪዎች ምን አሉ አዎ አንዳንድ እሷ ካልተፈታብኝ እኮ ነው አንዳንድ አዲስ አበባ ነዋሪዎችን አነጋግራለሁ እና እነሱም እንደኛ ሁሉ ግራ መጋባት አይቼባቸዋለሁ ለማንኛውም መፍትሄውን እኔ ይዤ መጥቻለሁ በራሳ ድምጽ ነው የዛሬ ሳምንት ያቀረበችው በወቅቱ በጣም ያልተጠበቀው እስካሁን ድረስ በፍቅር ክሊኒክ ታሪክ መጥቶ ማያቅ ተሳሰበ በሽታ ሲሆንብን ደንግጠን ለዛሬ ያሸጋገር ነው አሁን ደግሞ ደስ የሚለው ዶክተር ግዛቸውም ተቀላቅሏል በዚህ ጉዳይ ላይ እስኪ ጉንፋንህን ማዳን ያልቻልክ እስኪ እጭን ማዳን ከቻልክ እስኪ እዚህ ቤተሰብ ላይ ትልቅ ዱብዳን ይወረደው ስለዚህ ያው እሱ ነው ገብቶታል ከሌለ ይሄን ለሞታት ይችላል እንደ ዶክተር ዮናስ አንዳንድ አዲስ አበባ ነዋሪዎችን አልጠየቁም እሱ ደስ የሚለው ይሄ ነው የኔ ህክምና የሚሆነው እቺ ልጅ በሰላም ተገላግላ ልጇን በብቸኝነት ማሳደግ የመጀመሪያ ምርጫ ብታደርግ መራጭ ነኝ ምክንያቱም ከዛኛውም ትልውድ ከዚህኛው ትልቅ ስተት ነው የሚሰራው የተሰራችው ይህ ስተት ደግሞ በወንድማማቾች ላይ ብቻ ሳይሆን በቤተሰብም ላይ ነው ያመጣችው በቤተሰቡ ላይ የመጣ ደግሞ ከዛኛውም ጋር ብትሆን ቤተሰብ አይፈልግም አሁን ከተጠጋተም ወንድሙ ጋርም ብትሆን ቤተሰብ አይፈልግም ስለዚህ ነፍሰ ጡር ነኝ ብላለች በሰላም ተገላግላ ከዚህ ቤተሰብ ይቅርታ ጠይቃ ሁለቱንም ብትወጣ ተመራጭ ነው እላለሁ እሺ ዶክተር ዮናስ ስለዚህ ሙሉ በሙሉ ትውጣ ነው ይቅርታ ጠይቃ ለተፈጠረው ነገር ያሰራችሁ ስጠት ይቅርታ ተጠይቅ ሁለቱንም ግን የሁለቱም መሆን እንደማትችል ተናግራ ራስዋን ልጆቹ ልጅቷን ዲኤንኤ አስመርምራ ያንዱ ልጅ ከሆነች የማሳደግ ወይ ወልያ አባትነት ነገሩን ብታካፍላቸው ጥሩ ነው ግን አብሮ የመኖር የሞራልም እንትንም ብቃት ያላት አልመስለኝ እኔም ብዙ ካሰብኩበት በኋላ የደረስኩበት ነገር እሱ ነው አንድ አዲስ አበባ ነዋሪዎች ምን አሉ አይ አንድ ነዋሪዎች የተለያየ አይ ጉዳይ ለማወቅ ነው ምን ይላሉ ሰዎች ምን ይላሉ የሚለው ነው ግን የተለያየ ሐሳብ ነው ሰዎች የሚሰጡት እኔ ግን የደረስኩበት እንደውም ብዙ ሰው ይሄ ነው ያልኩት እንደውም ሳናግራቸው ብዙ ማንም የተስማማም የለም ግን እኔም ከግዛቸው ጋር እስማማለሁ እውነት መውጣት አለበት መደበቅ የለበትም ሁነቱ መውጣት አለበት ስለዚህ ባለም የተፈጠረው ነገር ማወቅ አለበት ወንድምየውም ስተቱ ማወቅ አለበት እሷም መሳሳቷን ማወቅ አለባት ከዛ በኋላ ባልየው እንግዲህ ቅርታ ብሎ ይሄን ያው ልጁ ምርመራ ያስፈልጓል የሚወለደው ልጅ ማለት ነው ማን እንደሆነ ከዛ በኋላ ባል ይሄን ሁሉ ተቋቁሞ ቅርታ አድርጎ ከሷ ጋር ለመኖር የሚፈልግ ከሆነ እንግዲህ እሷም የምትፈልግ ከሆነ ያኔ ውሳኔዎች እናያለን በተረፈ ግን ሁነቱ መፍረጥረጥ አለበት ለባለቤቷ የተፈጠረውን ልትነግረው ይገባል ወንድምየውም ሊነግረው ይገባል ይቅርታም ሊጠይቁ ይገባል ቤተሰብ ጋር ያው ችግር መፈጠሩ አይቀርም መበታተን ወይ መጥፎ ነገር ይኖራል እሱ ስሜታዊ ነገሮች እንዳይፈጠሩ በመትነግርበት ጊዜ ጥንቃቄ ያስፈልጋል ያንን ጥንቃቄ ወስዳ ይፍረጥረጥ ነገሩ ነው የምለው አዎ በጣም ትክክል ነው እንዲያውም የግዛቸው ህክምና ሰዓት በጣም አስገርሞኛል የሙሉ ስልጣን ዶክተር ማረግም ለዘጠኝ ይገባል በጣም ያልተበኩት ነበር እኔ ልጁን ይዛው ትጣ ትጥፋ ወንድምየውን ይዛ ትጥፋ ምን ነበር ይመስልኝ አዎ እንደዛ ነው ማለት አሁን ሁለት ወንድማማዎች ናቸው እሷለች እና እውነት መገለጽ አለበት እንዲያውም ይሄ ለብዙ ሰዎች የሚያስተምር ኬዝ ይመስለኛል እንዲያውም ቤተሰብ ተሰብስቦ ምናልባትም የሚያከብሯቸው ሽማግሌዎችም ወይ ነፍስ አባትም ካላቸው ቁጭ አድርገው ይሄን እውነታ እንደ ንስሐም ጭምር ነው እርስ በርስ የተፈጠረው ነገር ሲነጋገሩ ቢቀረጽ እንዲያውም ለብዙ ሰዎች በጣም ይገርም ማስተማሪም ይሆን ነበር አይሆንም እንጂ እንደዛ ስለዚህ አንዱን ይዛ የምትቀጥልበት ምንም አይነት ሁኔታ የለም አንዱ ከአንዱ ያው የቤተሰባዊ ነገር የደም የወንድማማችነት ነገር የሚያቆራረጥ ነው የሚሆነው ደግሞ ውሸት መኖርም የለበትም ያ ሰው ከጀርባው ያ ሁሉ ነገር ተደርጎ እንዳልተደረገ መሆንም የለበትም እንደተባለው ለባለቤቷ ይሄንን ማስረዳት እሷ አሁን ሜላት ፍላጎቶች ሁለት ፍላጎቶች አንጸባርቃለች አንደኛው አቅም ቢኖረው ኖሮ ይሄ ልጅ ተማሪ ነው እንጂ ከሱ ጋር ብትሆን ደስ ይላት ነበር እሱም የወንድሙን ነገር ትቶ ከሷ ጋር የመሆን ፍላጎት እንዳለው ነው የገለጸችልኝ ይሄ ተማሪ ግን ደግሞ ተማሪ ነው ሁለት ልጆቿን ማሳደግ አይችልም ስለዚህ ለአቅም ሲባል ደግሞ ከዛኛው ጋር ይሄንን ትታ የዚህ ነገር ዘግታው ከዛ ጋር መሆን እንደምትፈልግ ተምታታ ነገር ነው ፍላጎት ነው ያሳየችው ስለዚህ ትልቁ ዋናው ባለቤቷ ማወቅ አለበት ከጀርባው የተደረገው ነገር ሁለቱም ሊነግሩት ይገባል ከዛ በኋላ እንግዲህ እሱ የሚለው ነገር ደግሞ ይወስናል ይቅር ብሎ ከሷ ጋር መቀጠል ከፈለገ ያው ዝሆን ጨምሮ አንድ ላይ የሚኖሩ ከሆነ ዝሆኑ ይረጋግጣቸው የራሱ ሰነ ይሆናል አይ በቃ
እኔ እንደዚህ እንደዚህ ያረጋችሁኛል ሁለታችሁ ተዋዳችኋል ስለዚህ እኔ ወጣለሁ እናንተ እንደፈለጋችሁ መቀጠል ትችላላችሁ የሚልም ደሞ ከወሰነ ደሞ አይታወቅም እንደሚወስን ሊሆንም ይችላል አሁንኛ የፍቅር ክሊኒክ ያ ሁላችንም የተስማማንበት ግን ወነት መውጣት አለበት ወነት ወጥሷ በቃ ሁለቱንም ማጣ የሚመጣውን ነገር በጸጋ የመቀበል ውሳኔ ነው መወሰን ያለበት ምክንያቱም ለዚህ ስህተት እሷም በጣም ከፍተኛ ተባባሪ ነች ደሞ በተደበቀም ቁጥር ስህተቶች እየተደበቁ በኋላ ማይወጣበት መጥፎ ችግር ውስጥም ሊገባ ይችላል ወደ መጥፎ ወንጀልም ሊደረስም ይችላል በተደበቀ ቁጥር ሌሎች ብዙ ነገሮች ይጨመራሉ አዎ ስለዚህ ለምናት ያኔ ያቺ ሰይጣን አሳሳተን ያለች ጊዜ ያኔ ወጥቶ ቢሆን የልጁን ጉዳይ ላይ መጣ ይችላል ነበር ከዛ በኋላ ከሰይጣን በኋላ ራሳቸው መከተላቸው ነው ትልቁ ስህተት የፈጠረው በጣም ስለዚህ ያው ትንሽ አስከፊ ነው ለሚላት ፈተና ይኖርባታል ወደፊቷ የሰጠነው መድኃኒት ማለት ነው ትወጣው አዎ በጣም መራራ መድኃኒት ነው እሺ ጨረስን ማለት ነው ከዚህ በኋላ መደበኛ ህክምና ይሰጣል ወደ ክሊኒካችን